የምታደምጡ ታዲያ ሳዲስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ከኮሮና አገግመው ፊልም ሰርተው ጨርሰዋል። አሁን ያለውን መዝረክረክ ሲያዩም ትንሽ በስጨት ይላሉ። ኧረ ተጠንቀቁ እያሉ ነው። ተወዳጅ ተዋንያን ናቸው። ከእግር እሳት እንቁ ስላሴ መስመር ላይ ያሉ። ጋሽ እንቁ እንዴት ነህ? ጤና ይስጥልኝ። ሰላም ነህ? እግዚአብሔር ይመስገን። የእግር እሳት በጣም እንደተወደደ በተለይ አንተ ገጸ ባህሪ ተሰናበተና ምንድን ነው የፈጠረብህ ስሜት? አዎ ያው እንግዲህ መቼም ገጸ ባህሪው በጣም የዋህ ነበረ። ያው ከልጁ ጋር ባለው ሁኔታ ያው ባለፈው እንዳየኸው የእኔ ገጸ ባህሪ አልፏል እና በቃ በጣም ደስ የሚል ገጸ ባህሪ ነበር። ስትለያዩ ከገጸ ባህሪው ጋር ምን ተሰማህ? በጣም ነው ያዘንኩት በእውነት። እንደዚህ ይሆናል ብዬ አልጠበቅኩም። ልጁም ሲሪየስ የሆነበት በዛ ምክንያት በጣም ነው ያዘንኩት። መቼም አሁን ባለው ሁኔታ ታውቃለህ፣ በተለይ ከኮሮና ጋር በተገናኘ አንተ በአንድ ወቅት ያዝ አድርጎ ለቆሃልና እና ስለ እሱ ጊዜ እስኪ አስታውሰኝ። ምንድን ነበር የተፈጠረው? በምን አጋጣሚ ኮሮና የያዘህስ ይመስልሃል? እንግዲህ በምን እንደያዘኝ እስካሁን ድረስ ምንም አላወቅኩም። መጀመሪያ ሲያመኝ ኒሞኒያ ነበር ያሉኝ ሐኪሞች። ከዛ በኋላ አንድ 5 ቀን ቤተኛው ምግብ ከልክሎኝ ነበር። ቆይቶ ሳል ምናምን ጀመረ። ከዛ በኋላ ጳጉሜ 3 ወደ ሆስፒታል ገባ። ስገባ ወዲያው ተኛ ተባልኩኝ። በጣም ደክሞኝ ነበር። በቃ እዛ ገባው። በጊዜው እንዴት ነበር? የማሰቃየት ነገር ነበር ወይንስ አጋጣሚ የሆነው? ትንሽ እኔ ያው ቀደም ሲል 4-5 ቀን ያው ጥሎኝ ስለነበረ ድካም ነበረኝ። ምግብ አልወስድም፣ ውሃም አልጠጣም እና እንደ ገባ ግሉኮስ ነው የሰጡኝ ራስ ደስታ። ከዛ በኋላ 3 ቀን እዛ እንደተኛ ናሙና ስጣሉና ሰጠሩኝ። በቃ አለብህ ምናምን አሉኝ። እዛው አስተኙኝ። ከዛ መስከረም 9 ኖርማል ነህ ኔጌቲቭ ነው አሉና ወጣሁ። ከዛ በኋላ ነው የእግር እሳትን የተቀረሰው? አዎ፣ ይሄ መጨረሻው 2 ሲኖች ሰውነቴ በጣም ተጎድቶ ነበረ። በዚህ ላይ ድካም ስለነበረኝ ትንፋሼ ሁሉ ጥሩ አልነበረ እና በአጋጣሚ ከኔ ገጸ ባህሪ ጋር የስኳር ህመምተኛ ነው ገጸ ባህሪው፣ ልጁም ጋር ቅራኔ ውስጥ ገብተዋል እና ልጁ አባቱ በሚያዘው መንገድ ሳይሆን በራሱ መንገድ ሄዶ ሁኔታዎችን በሙሉ እሱ እየተቆጣጠረ ነው። ፕሮሰስ ግሩፕ በቃ በሙሉ ወደ እሱ እያዞረው ነው እና አጋጣሚ የሆነው መጨረሻ ላይ ያው መድኃኒቴን መርፌን ኢንሱሊን እየተወጋ ፌንት ያደርግና ይወድቃል። ልክ ታይሙ እንትኑ የመድኃኒት መውሰጃ ሰዓቱ ያልፈበትና ንዴት አለ፣ የልጁ ሁኔታ እንደዛ መለወጥ አለ። ከሱ ጠላት ጋር ከአባቱ ጠላት ጋር ገጥሞ ሞላሰስ ግሩፕን ከእጁ ሲያስወጣ ያ ብስጭት አለ። አጋጣሚ ሆኖ የእኔ ገጸ ባህሪ ደግሞ ያው በራሴ ላይፍ ከሆስፒታል ስለወጣው ደክሞኝ ነበርና ሰውነት ሁሉ ጥሩ አልነበረም። ጥሩ ነው የሆነው። አብርሃም በጣም ነው ደስ ያለኝ ነው ያለኝ ቀርጾ ሲጨረስ። እንደሚፈልገው ነው የሆነለት። አዎ እንደፈለገ ሆነለት። እና አይ አጋጣሚ የታመምኩት ሁኔታ ነው እንደዚህ ያደረገው አልኩት እና እንደዚያ ሆኖ አለቀ። እኔ ግን በህይወት አሁን ሳስበው በጣም ነው የተናደድኩት። ምን ነው እንደዚህ በመቀጨቱ ነው ገጸ ባህሪ? ግሩፕ ሞላሰስ ግሩፕን ሲታገል ብዙ ነገር ሲያድን ቆይቶ ውጪ ልኮ አስተምሮት የመጣው ገዛ ልጁ እንደዛ አድርጎ ከሱ መስመር ወጥቶ ሲሄድ እና እንደዛ ሆኖ ሲቋጭ የገጸ ባህሪው መጨረሻ ትንሽ ያሳዝናል። እንትን ይላል። አዎ በጣም ያው እንግዲህ የእግር እሳት በ38 ክፍል ይጠናቀቃል ተብሎ ነበር። አሁን ደግሞ ስሰማ ወደ 40 ክፍል አድጓል። አዎ ትንሽ። ከዛ አንጻር እንግዲህ በብዙ ፈተና ውስጥም ሆነ አሁን በኮሮና ተይዘህም ከዛ ገግመህም ግን ያንን መጥፎ አጋጣሚ ለስራ መዋል መቆዘብ ማዘን ሳይሆን ከጥንቃቄ ጋር ለስራ መዋል ጠቅሞኛል ብለሃል። በዚህም
ቢያንስ ለገጸ ባህሪው ጠቅሞታል ስላልክ ነው። ግን አሁን ከወጣ በኋላ አንተ በጊዜው የነበረውን ጉዳት አይተሃል? አሁን ያለውን ነገር ስታይ እንደው ምን ማለት ትፈልጋለህ ጋሽንቁ? ኦ ሱማ በጣም በአግራችን አሁን ነባራዊ ሁኔታ በተጨባጭ ስናየው ማህበረሰባችን በጣም እየተዘናጋ ነው ያለው። በእውነት እኔ በቀላሉ ገብቼ መውጣቴን አይደለም፣ ያውም ስኳር ያለብኝ ስትሮክ አለብኝ ደም ግፊት አለብኝ እኔ መውጣቴን አይደለም አየውና ማህበረሰቡን ሳየው በጣም መዘናጋቶች ይታያሉ። አሁን ያፍ መሸፈኛ ከማድረግ ብቻ እንደዚሁ ነው የሚሄዱት። ታክሲ ላይም ሳይ ውጭም እንደዚህ እንቅስቃሴ ላይ ሳይ ሰው የበዛበት አካባቢ ራሱ ቢያንስ ተጠንቀቀን ራሳችንን ማዳን ሲገባል፣ ያውም ቀላል የሆነ ነገር እጅን በሳሙና መታጠብ በየጊዜው አፍን መሸፈን አፍና አፍንጫህን ርቀትን መጠበቅ ይሄ ነው በቃ ዋና ዋናው ትልቁ የጥንቃቄ መንገዱ። ግን ማህበረሰባችን በጣም በጣም እየተዘናጋ ነው ያለውና በጣም የሚያሳስብ ነው። በየዕለቱም ስናይ የኮሮና ቫይረስ ታማሚዎችና ተጠቂዎች ቁጥር እየጨመረ ነው ያለው እና ይሄ በጣም የሚያሳዝን ነው። በቀላሉ መጠንቀቅ የሚገባንን የሐኪሞችን ምክር መቀበል የሚገባንን ነገር እየዘነጋ ነው ነው ይሄ በጣም ያሳስባል። ያው እንግዲህ ጋሽንቁ የእግር ሰዓት ላይ የሚግደንቅ ትወና ሳይታል ከኮሮና ግግም የሰራኸው ተውኔት ምንም እንኳን ባንተ ገጸ ባህሪ በሞት መጠናቀቅ ብዙዎች ቢያዝኑም፣ ግን ቀሪ ፊልሞችን አዳዲስ ያሰብካቸው የሉም ወይስ እንዴት ነው? እስቲ ገና መንገድ ላይ ነኝ፣ ፕሮሰስ ላይ ነኝ። ልጆች መጥተው ያነጋግሩኛሉ። እኔም ሰውነቴ አሁን እንደ ድሮ ወደ እንቁስላሴ ተመልሷል፣ ደህና ሁኔታ ላይ ነው ያለሁት። እንግዲህ በሚቀጥለው ላይ ያው በሙያዬ ይቀጥላለሁ። አንድ ሁለት እንትን መጥተዋል፣ ፕሮሰስ ላይ ነኝ አሁን። እንዲህ ነው ብዬ የደረስንበትን ባልናገርም እንግዲህ በቅርቡ በአዲስ ስራዎች እንደምናይ ተስፋ እናደርጋለን። ረጅም እድሜ ከጤንነት ጋር እመኛለሁ። መልካም ምሽት ብያለሁ ጋሽንቁ። ሰይፍዬ ታንኪዩ፣ በጣም አመሰግናለሁ። አንተንም ቤስንም በትክክል ማመሰግነው እግዚአብሔር ይስጥልኝ።